ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 21 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ፋኖ የእዝ ሰንሰለት በመናበብ ውጊያዎችን እያካሄደ መሆኑን የምስራቅ አማራ ፋኖ እዝ አስታውቋል። ምክትል የጦር አዛዡ በወሎ ስላለው ሁኔታ ማብራሪያ ሰጥቷል። በስፋት ተመልክተነዋል። እነ አዳነች አቤቤ ፒያሳ ዶሮ ማረቂያ ሰፈርን ልናፈርስ ነው ብለው የጠሩት ስብሰባ በከፍተኛ ተቃውሞና ረብሻ ተበትኗል። አዲስ አቤቤው በአራዳ ክፍለ ከተማ ተቃውሞን አሰምቷል። በጎጃም እየተካሄዱ ባሉ ውጊያዎች ፋኖ በሁሉም ግንባር ድል ማድረጉ ታውቋል። የዘመቻ መምሪያ ኃላፊው ስለ ግስጋሴው ምላሽ ሰጥቷል። በዝርዝር አካተነዋል። አብይ ከኬንያ ፕሬዝዳንት ጋር በሰጡት መግለጫ የሶማሊያን ሉዓላዊነት አከብራለሁ፣ እናንተም ከስልጣን እንዳልነሳ እርዱኝ ብሏል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ፋኖ የእዝ ሰንሰለት በመናበብ ውጊያዎችን እያካሄዱ መሆኑን የምስራቅ አማራ ፋኖ እዝ አስታወቀ። በወሎ አማራው ግዛት በስፋት ከሚንቀሳቀሰው የአማራ ወታደራዊ ኃይል መካከል አንዱና ዋነኛው የሆነው የምስራቅ አማራ ፋኖ ከሰሜኑ ጦርነት ጀምሮ ላለፉት ዓመታት ከፍተኛ ልምድ ያካበተ ሰራዊት ባለቤት እንደሆነ ይታወቃል። ይህ ኃይል በዋርካው ምሬ ወዳጆና በእዙ ከፍተኛ ኃላፊዎች እየተመራ ከሰሜን እስከ ደቡብ የወሎ ግዛት ከፍተኛ ጀብዱ እየፈጸመ እንደሚገኝም ይገለጻል። የምስራቅ አማራ ፋኖ አንድነት ጉዞውን እንዲሁም በትግሉ የድጋፍና የእንቅፋት እንቅስቃሴዎች ዙሪያ ያለውን ሁኔታ ከጦርነቱ አውድ ጋር በማያያዝ በአመራሩ በኩል ማብራሪያ ሰጥቷል። የምስራቅ አማራ ፋኖ እዝ ምክትል አዛዥ ፋኖ ረዳ ወይም አባዝመራው በተለይም ለኢትዮ 251 በሰጠው ቃለመጠይቅ የዙን አደረጃጀትን በመስራት ጉዳይ እንኳን እንደ ምስራቅ አማራ ፋኖ እዝ እንደ አማራ ፋኖ በአጠቃላይ በመናበብና በመረጃ ልውውጥ እንደሚንቀሳቀሱ አስረድቷል። አገዛዙ ክፍፍል ለመፍጠርና ልዩነት ለማበጀት ቢሰራም እሱን በመመከትና አንድነትን አስጠብቆ በመዋጋት ከፍተኛ ድል መታየቱንም ፋኖ ረዳ አክሏል። የምስራቅ አማራ ፋኖ አደረጃጀት ከመጀመሪያው ሲጀምር ጀምሮ አለው። በመጀመሪያው ወረራ ከዛ ጀምሮ በዚህ ሰንሰለት የሚሄድ ነው። እስከ ሸዋ ሰራዊቱን በማዋጋት በማታገል በማሰልጠን እኔና የተሾመ ፈንታዬ አዲስ ሸዋ ከሁለት ወር በላይ ተቀምጠን መጥተናል። አምና ማለት ነው ባጣየው ጦርነት ስለዚህ ሰራዊታችንን ይዘን ሰራዊቱም እዛው ነው ያለው። በውግዲ በመካነ ሰላም ያለውን ነገር አደረጃጀት እንዲሰራ በላሊበላ ያለው ሁሉ አደረጃጀት እንዲሰራ ይሄ የእኛ ድካምና የእኛ ውጤት የምስራቅ አማራ ውጤት የአማራ ሕዝብ ውጤት ነው። ስለዚህ እኛ ስራችንን በሰፊው እየሰራን ነው። አልሰርም የሚለው ደግሞ ጥላት ሊሆን ይችላል። ጥላት ሊያከፋፍል ሊሰራ ይችላል። እኛ ግን እንካፋፍል ሰዎች አለንም። የወጣንበትን ዓላማ የተነጋገርንበትን ዓላማ ስለምናውቀው መንግስት ደግሞ አንዴ እገሌና እገሌ ተጣልተዋል አንዴ እገሌና እገሌ ተጣልተዋል እያለ ለማከፋፈል የሚሰራው ስራ ይህ ሀሰትና ውሸት ነው፣ ከእውነት የራቀ ነው። እኛ በማንኛውም ቀን ጦርነት ልንጀምር ስንል እንኳ ተነጋግረን ነው። ምክንያቱም የዚህ ሰንሰለት አለን እንደ አማራ ፋኖ የዚህ ሰንሰለት አለን። እንኳን እንደ ምስራቅ አማራ ፋኖ ነው በዛ ልክ ነው እየሰራን ያለ። የአማራ ፋኖ የአንድነት ምክር ቤቱ ስራ መጀመሩንና ሁሉም የአማራ ፋኖ በወሎ አመራሮች አንድ ላይ መግለጫ የሚሰጡበት ቀን ቅርብ እንደሆነም ምክትል አዛዡ አረጋግጠዋል። እሱ እንግዲህ የአንድነት ምክር ቤቱም እየሰራ ነው። ከመጀመሪያው ጀምሮም የአንድነት ምክር ቤቱ ተጀምሯል። አብዛኛው ሰዎችም ቢያዙም አሁንም እንደቀጠለ እየሰራ ነው ያለው። በአጭር ጊዜ አመራሮች በሙሉ ከአንድ ላይ ሆነው መግለጫ የሚሰጡበት ጊዜ ሩቅ አይሆንም። ስለዚህ የአማራ ሕዝብ አንድ ነው፣ ነገም አንድ ነው ይቀጥላል። እኛ እንኳን የአማራን ሕዝብ የኢትዮጵያን ሕዝብ አንድ እናደርጋለን። የፊተኛውን የድሮውን መዋደዳችንን በሃይማኖትም ሆነ በብሔርም ሆነ ያከፋፈለንን አንድ አድርገን ወደ አንድ አቅጣጫ የአንድ ዜጋ የአንድ ኢትዮጵያ የአንድ ህብረተሰብ አድርገን እንሰራለን ነው እንጂ የአማራ ሕዝብ ለማነጣጠል አለም እኛ ለትግሉ አጋርና ደጋፊው ህዝብ በመሆኑ በሀገር ውስጥም በውጭም ከቁራሽ እንጀራ ጀምሮ በዚሁ እንዲቀጥሉበትም ጥሪ ቀርቧል። መከላከያ ጥሎ እየወጣ ባለበት ወቅት እንኳን ለፍርፋሪ ደመወዝ ብለው አገዛዙን እናድናለን ያሉ የአድማ ብተናና ሚሊሻ አባላት የትግሉ እንቅፋት በመሆናቸው የመጨረሻ ማስጠንቀቂያ እንደተሰጣቸው ምክትል አዛዡ ገልጿል። እያንዳንዱ እንቅስቃሴያቸው በምስራቅ አማራ ፋኖ የመረጃ ማዕቀፍ ውስጥ በመሆኑ ሰራዊቱ እርምጃ እንደሚወስድም አጽንኦት ሰጥቷል። እንግዲህ ያው ደጋፊዎችን ከሲጀመር ጀምሮ እስካሁን ድረስ ያደረሱት በህዝብ ነው። በውጭም በሀገር ውስጥም ያለው
درك إنجرا ميون عند إنجرا درك إنجرا ميون يا واتا إنيا لينيا تلك أستوات يا رجالو عند درك إنجرا يسكت إن كان ببر ببزبر ببزو ميلين دقاف ميا رغوت ببزو نقدر دقاف ميا رغوت كرتو عند درك إنجرا يسكت يتقال أشنا عقار نقولن منوسرو ليلاو إيه منشان عاد ما بتاني ببر عمارة منغست كونا اگر ادلاشان ده تبالا ميتاغرنو يسون اتبكي لاغ ديفلغالو منغدي ميبراو سنو مكلاكياو تتوت يمتا سراتو استلتوت متاچو نزي تلاندنا نو يمت نزي مكلاكياو تتراچو من دازلاچو مكلاكياو سراتو استلتوت تتوت يمتا منيشا لفرفار ل 3000 دمو يزه يراسون حزب يراسون وندم يمرى የሰራ ተለውጣለሁ ብሎ ከሆነ አይችልም ወስነኛም ወደ ደስተኛ ሰው እስከማሽነው እንትርሚባል ነገርም የለም ካሁን በኋላ እስከማሽነው ስለዚህ እነዚህ ምንሾችና አድማ በታኞች ከድርጊታቸው ሊቆጠቡ ይገባል የቀረ የማን ልጅ እንደሆነ የማን ልጅ እንደሆነ እናውቃቸዋለን ማን እንደሆነ እናውቃለን እያንዳንዱ በየቤቱ እርምጃ ነው ስለዚህ ደጋግመ ተናገረናል ወረቀትን ጥለናል ብዙ ነገር መከራናን ዘክረናን ታውም አላ ግን ርብጃችን የከፋ ነው ማንንም አንምረን እያንዳንዱ እስከመርባት መንገድ መረጃለን ቆሞ ተናገራቱን ቆሞ ተየቃት ሁሉ መረጃለን ከዛ ድርጊታቸው እንድቆጠቡ ናዳነቻ በበፒያሳ ዶሮ ማነቂያ ሰፈርን ለናፈርስ ነው ብለው የጠሩት ስብሰባ ተቃውሞና ረብሻ ገጠመው በመዲናይቱ አዲስ አበባ መሃል ፒያሳ አካባቢ በተለምዶ አጠራር ዶሮ ማነቂያ ተብሎ የሚጠራው ሰፈር በናዳነቻ በበተዛዝ ሙሉ በሙሉ ሊፈርስ መሆኑን ከተናንት በስቲያ የአካባቢው ነዋሪዎች በወረዳ 5 የስብሰባ አዳራሽ ተጠርተው እንደተነገራቸው መዘገባችን ይታወሳል የዶሮ ማነቂያ ሰፈር ነዋሪዎች እናቶችና አዛውንቶች በስብሰባው ላይ ተማጽኖ ያቀረቡ ሲሆን ባካችሁም በችኮላ የንግድና መኖሪያ ቤታችን አታፍርሱብን እኛ ለማታን ጠላም በአካባቢው የለት ኩርሳችን በተለያየ ስራ ተሰማርተን የሰራን ኑሯችንን እየገፋን ነው ያለነው ማለታቸው ማይዘነጋም ደሃና ህዝብ ጠሉ የብልጽግና አገዛዝ ለፓርክ መስሪያ ቦታ በጠበበው ቁጥር የአዲስ አበባ ኑዋሪዎችን ከመኖሪያ ቤታቸው ያለምንም ቅድመ ሁኔታ እንደሚያፈናቅል ሲነገር ቆይቷል አሁን ደግሞ ዶሮ ማነቂያ ተብሎ በሚጠራው ቦታ የሚገኙ ኑዋሪዎች በሶስት ወራት ጊዜ ውስጥ ከስፍራው እንዲነሱ ቀነ ገደብ መሰጠቱን ሰምተናል የከተማይቱ አስተዳደር ምትክ የመኖሪያና የንግድ ቦታ ሳዘጋጅላቸው ከስፍራው በአጭር ጊዜ ውስጥ ነሱ ማለቱ በኗሪዎች ዘንድ ከፍተኛ ቅሬታ ቀርቦበታል ኗሪዎቹ ይህን ቅሬታቸውን ያሰሙት ያካባቢው መፍረስ በተመለከተ ከአዲስ አበባ ከተማ አስተዳደርና አራዳ ክፍለ ከተማ የሥራ ኃላፊዎች ጋር በድጋሜ ትናንት አረቡ የካቲት 20 ቀን 2016 ዓ.ም ምረት ባደረጉት ውይይት እንደሆነ ታውቋል ኢትዮጵያ ኢንሳይደር እንደዘገበው የትናንት ውይይት የተጠራው የፒያሳና 4 ኪሎ አካባቢ መልሶ የማልማት ፕሮጀክትን በተመለከተ ከትናንት በስቲያ በወረዳ ደረጃ የተደረጉ ውይይቶች ባለመግባባትና በረብሻ መበተናቸውን ተከትሎ እንደሆነም ተገልጿል በማክሰኞ ውይይት ከ700 የሚልቁ ኗሪዎች መሳተፋቸው አራዳ ክፍለ ከተማ አስተዳደር አስተውቋል በውይይቶቹ ለተነሱ ጥያቄዎች ምላሽ ለመስጠትና በቂ መረጃ ባለማግኘት ለተፈጠሩ አለመግባባቶች ያካባቢው አስተዳደር የትናንቱን ስብሰባ ማዘጋጀቱ ተገልጿል ከዚህ ቀደም ባልተለመደ መልኩ ከንጋቱ 12 ሰዓት ተኩል ጀምሮ አዳራሽ ይካሄዳል ለተባለው የትናንቱ ስብሰባ በሺ የሚቆጠሩ ያካባቢው ኗሪዎች በቅርቡ በተመረቀው የአድዋ ድል መታሰቢያ መሰብሰቢያ አዳራሽ በማለዳ ተገኝተው ነበር በተባለ ጊዜ ሳይ ጀመር ለሁለት ሰዓት ያህል የዘገየው ስብሰባ ቪዲዮ ለማሳየት በተፈጠረ የቴክኒክ ችግር ምክንያት ወደ አዲስ አበባ ባህል አዳራሽ እንዲዛወር መደረጉንም ዘገባው አክሏል ስብሰባውን የመሩት የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት የካቢኔ ጉዳዮች ኃላፊ የሆኑት አቶ ጥላውን ወርቆ የተባሉት ግለሰብ ያለቆቻቸውን ማደናገሪያ ለህዝቡ አስተላልፈዋል በአራዳ ክፍለ ከተማ ባሉ ወረዳዎች ማክሰኞ ለት በተካሄደው ውይይት ተሳታፊ በነበሩ የአካባቢው ነዋሪዎች ዘንድ ከፍተኛ ቅሬታ ፈጥሮ ከነበሩት ጉዳዮች አንዱ ፕሮጀክቱ በፍጥነት ይገነባል ባሉ ነው ያካባቢው ኗሪዎች ከሚኖሩበትና ከሚነግዱበት ቦታ በሶስት ቀናት ውስጥ እንዲለቁ በውይይቱ ላይ ከተነገራቸው በኋላ ረብሻ መፈጠሩንም ተናግሯል በውይይቱ ተሳታፊ የነበሩ እናቶች በውሳኔው በማዘን ሲያለቅሱ እንደነበር በስፍራው የነበሩት ገልጸዋል በትናንቱ ውይይት ላይ ጥያቄ ማቅረብ እድል የተሰጣቸው ሶስት ያካባቢው ኗሪዎች ይህንኑ ጉዳይ በማንሳት ለከተማይቱ ባለስልጣናት ጥያቄ አቅርበዋል በፒያሳ አካባቢ በአክሲዮን የተደራጁ ኗሪዎች ማህበርን በሰብሳቢነት የሚመሩ ግለሰብ ይህንኑ ውሳኔ ሰሙ ያካባቢው ኗሪዎች ለሊቱ ሙሉ
ሳይተኙ ማደራቸውንና አሁን በስጋት ላይ መሆናቸውን ተናግሯል። አምስት አባላት ያሉት ቤተሰብ አስተዳዳሪ መሆናቸውን የገለጹ አንድ እናት አብዛኞቹ ያከባቢው ኗሪዎች እንደርሳቸው በዝቅተኛ የኑሮ ደረጃ የሚገኙ መሆናቸውን ጠቅሰዋል። በስፍራው የታቀደው የመልሶ ማልማት እነዚህ ኗሪዎች ከግምት ውስጥ ያስገባና ምትክ የመኖሪያ ስፍራ ያዘጋጀ ሊሆን እንደሚገባው አሳስበዋል። በጎጃም የተካሄዱ ባሉ ውጊያዎች ፋኖ በሁሉም ግንባር ድል ማድረጉ ተገለጸ። በአማራ ክልል የተለያዩ አካባቢዎች ውጊያዎች በርትተው የቀጠሉ ሲሆን በጎጃምና በሸዋ ያለው ትንቅንቅ ደግሞ ከምንጊዜውም በላይ በርትቷል። በጎጃም ደንበጫ የአማራ ፋኖ በጎጃም ከባድ ተጋድሎ እያደረገ ነው። ስድስተኛ ቀኑን የያዘው የጎጃሙ ዘመቻ አካል የሆነው የደንበጫ ውጊያ በርካታ የአገዛዙ ጦር እንዲወድም አድርጓል። ከብርሃኑ ጁላ ጦር በተጨማሪ ሆዳደር አድማ ብተናና ሚሊሻዎችም አይቀጡ ቅጣት ተቀጥተዋል። የተቀሩት እጃቸውን ለፋኖ ሰጥተዋል። ይህ በደንበጫ እየተካሄደው ያለው ውጊያም ጋብ እያለ ቀጥሏል። በዚህ በጎጃም ሰከላይ ፊት ለፊት መደበኛ ውጊያ የተካሄደ ሲሆን የአብይ አህመድ ሰራዊትም በደረሰበት ሽንፈት ወደኋላ መመለሱ ታውቋል። በሰከላም ቀላል የማይባል ጀብዱ በፋኖች ተፈጽሟል። ዳንግላን አላስቀምስ ያሉት ጀግኖቹ የአማራ ፋኖ በጎጃም አባላት ደግሞ በከተማው አቅራቢያ የሚገኘውን መኮር ተብሎ የሚጠራውን የመከላከያ ካምፕ አጥቅተዋል። በዚህም በርካታ የአገዛዙ ሰራዊት ሙትና ቁስለኛ ሲሆን የተቀረውም ተከቧል። በጎጃም ምድር በአገዛዙ ሰራዊትና በአርበኛ ዘመነ ካሴ በሚመራው በአማራ ፋኖ በጎጃም መካከል ታሪክ የማይዘነጋው ከባድ ትንቅንቅ እየተካሄደ ነው። በዚህም ፋኖ በርካታ ከተሞችን የተቆጣጠረ ሲሆን የአብይ አህመድ ሰራዊትን በየአቅጣጫው ከሚገጥመው ሽንፈት ባሻገር ከበባ ውስጥ እየገባ ነው። በባህር ዳር ዙሪያ ባሉ የፋኖ እንቅስቃሴዎች የተደናገጠው የአረጋ ከበደ የአድማ ብተናና ሚሊሻ ቡድንም በከተማዋ ቀበሌ 14 የነበሩ ፖሊስ ጣቢያዎችን ባዶ እያደረገ ወደ መኮድ ማፈግፈግ መጀመሩ ታውቋል። በሌላ በኩል ደግሞ ኮሎኔል ሸጋው ሁነኛው የተባለው የአገዛዙ ጦር አዛዥ የአማራ ፋኖ በጎጃም የሞጣ መብረቁ ተፈራ ብርጌድ ተቀላቅሏል። ኮሎኔሉ በአማራ ሕዝብ ላይ እየተደረገ ያለውን የዘር ጭፍጨፋ እንደ አንድ አማራ እኔም ይመለከተኛልና ፋኖን ተቀላቅዬ የአብይ አህመድን መንግስት እዋጋለሁ በማለት ፋኖን መቀላቀሉ ታውቋል። የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ ፋኖ አበበ ሰው መሆን ከደብረ ማርቆስ እስከ ባህር ዳር ከአዴት እስከ እንጅባራ ስላለው ውጊያ ማብራሪያ ሰጥቷል። በዚህም በሁሉም ወደ ውጊያዎች ፋኖ ምንም ሽንፈት አልገጠመውም ሲል ገልጿል። አመሰግናለሁ። መቶ አለቃ አበበ ሰው መሆን እባላለሁ። የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ ነኝ። ትናንትና እንግዲህ የነበሩ በርካታ ውጊያዎች ነበሩ፣ በተለያዩ አካባቢዎች ማለት ነው። ስለዚህ በእነዚህም አካባቢዎች በጥላት ላይ ከፍተኛ የሆነ ኪሳራና ምት ደርሶበታል። ለምሳሌ ከነዚህ አካባቢዎች መካከል ከደብረ ማርቆስ ልዩ ቦታው እዚህ ዋጋን ወይም መነራት አካባቢ ለአሰሳ የወጣ ሚሻና ፖሊስ ነበረ። በደፈጣ እንግዲህ የቀኝ የፍትሐ ንጉሴ ክፍለ ጦር ወይም የስናን ፋኖች ማለት ነው በደፈጣ ሙትና ቁስለኛ አድርገዋል። ከዛም በተጨማሪ ደግሞ በተለያዩ አካባቢዎች በርካታ ውጊያዎች ነበሩ። ከዚህም ከአዴት በዴንሳ በኩል እስከ ብራቃት ድረስ ከፍተኛ ውጊያ ነበረ። በዚህም በርካታ ጥላት ተደምስሷል፣ በርካታ ጥላት ቁስለኛ ሆኗል ማለት ነው። ከዛም በተጨማሪ እዚህ እንጅባራ አካባቢ ከምሽት አካባቢ ከፍተኛ ውጊያ ነበር። እንጅባራ እንግዲህ እንደምናውቀው ለበርካታ ወራት አብይ አህመድ ስርዓት ወይም በገዢው ፓርቲ በተላላኪዎች ቁጥጥር ስር ነበረች። በትናንትናው ዕለት ግን ባልታሰበ በቅጽበታዊ እምነት ማለት ነው በፋኖ ቁጥጥር ውስጥ ገብታለች። እንደዚሁም ፈረስ ቤት ከትናንትና በስቲያ ጥላት ከለቀቀ በኋላ መልሶ ለመያዝ ብዙ ጥረቶች አድርጎ ነበረ። በዛም ከፍተኛ ውጊያ ተደርጎ በጥላት ላይ ከፍተኛ ኪሳራ ደርሶበት ተመቶ ዳግም ተመልሷል ማለት ነው። ቋሪት እስካሁን ደስ ነፃ ነው። ደጋዳሞት እስካሁን ደስ ነፃ ነው እና አዲስ ቅዳም እንደዚሁም እስካሁን ደስ ከአገዛዙ ከስርዓቱ ነፃ ነው። ብዙ በርካታ ውጊያዎች ናቸው እየተደረጉ ያሉ እና በተደረጉ ውጊያዎች አውደ ውጊያዎች ሁሉ አንድም በፋኖ ላይ አንድም ሽንፈት አልገጠምም። በከፍተኛ ሁኔታ እየተመታን ያለው ሰከላም ለመግባት ከፍተኛ ሙከራ አድርጎ ነበር ጥላት። እዚህም እንደዚሁ በአካባቢ ባሉ ፋኖዎች በከፍተኛ ረብረብ ተመቶ እንዲመለስ ተደርጓል። በምስራቅ ጎጃም ዞን በአዋባል ወረዳ ምስሏሽ አካባቢ ከፍተኛ ውጊያ እየተደረገ ነው ያለው። በነገራችን ላይ አዋባል ከአዋባል መነሻውን ከአዋባል ያደረገ እና እንደዚሁም ከቁይ ከሉማሜ በሶስት አቅጣጫ የቦቅላንና ምስሏሽን ለመያዝ ከፍተኛ ጥረት እያደረገን ያለ ጥላት
በዚህም በስካውኑ ድረስ ከፍተኛ ውጊያ ከፍተኛ ተነቅነቅን ያለ በአካባቢ ያሉ ፋኖች ይህ በእንዲህ እንዳለ በሸዋ ደብረ ብርሃን ትናንት ሌሊቱን 32 የሚሆኑ የአንደኛ ክፍለ ጦር ሪፐብሊካን ጋርዶች ፋኖን ተቀላቅለዋል። ይህም የአራት ኪሎ ሰዎችን ከባድ ድንጋጤ ውስጥ የከተተ ሁነት ሆኗል። የአማራ ህዝብ በደልና ጭፍጨፋ ከሊናችን በላይ ነው ብለው የያዙትን ከባድና ቀላል መሳሪያ ይዘው ፋኖን ተቀላቅለዋል። በተመሳሳይ በአጣያ አንድ ኦራል ሙሉ የአገዛዙ ጦር ድባቅ መመታቱ ታውቋል። ከአጣዬ ተነስቶ መዳረሻው ወዳልታወቀ ቦታ ሲንቀሳቀስ የነበረ ጦር ነው በደፈጣ ጥቃት የተመታው። ዚም ሙሉ በሙሉ ተደምስሷል። አብይ አህመድ ከኬንያ መሪ ጋር በሰጡት የጋራ መግለጫ የሶማሊያን ሉዓላዊነት አከብራለሁ እናንተም ከስልጣኔ እንዳልነሳ እርዱኛሉ። በጎረቤት ሀገራት መሪዎች እንደ ህፃንና አላዋቂ እንዲሁም ችኩል ተደርገው የሚቆጠሩት የብልጽግናው አገዛዝ አለቃ አብይ አህመድ አሊ ኬንያ በመሄድ የዲፕሎማሲ ትርፍ ለማግኘት እየደከሙ ይገኛሉ። በምስራቅ አፍሪካ ቀጠና የአሜሪካ ዋና ደጋፊና ፍላጎት አስፈጻሚ ናት የምትባለው ኬንያ መሪ የሆኑት ዊሊያም ሩቶ አብይንና ያኮረፏቸውን የሶማሊያን ፕሬዝዳንት በአንድ ቀን ልዩነት ጋብዘዋል። በሌላ በኩል ደግሞ የአሜሪካ ሌላኛዋ ወዳጅ ነኝ ባይ ግብጽ ኢሳያስ አፈወርቂን ከቀናት በፊት ጋብዛ ሙሉ ስብሰባውን በሶማሊያ ጉዳይ አድርጋ እንደነበር ይታወሳል። ይህ ጉዳይ በቀጠና ውጥረት በመፍጠሩ የኬንያ መንግስትም አብይን ጸብ አትፍጠር በሚል መምከሩን የኬንያ ሚዲያዎች ዘግበዋል። በዚህም ደንገጥ ያሉት አብይ ድንፋታቸው በረድ ብሎላቸው ታይተዋል ይላል ዘገባው። በኋላም አብይ አህመድና የኬንያው ፕሬዝዳንት ዊሊያም ሩቶ የጋራ መግለጫ ሰጥተው አሰራጭተዋል። የጠቅላይ ሚኒስትር አብይ አህመድ የኬንያ ጉብኝትንና ከፕሬዝዳንት ዊሊያም ሩቶ ጋር ያደረጉትን ምክክር ተከትሎ የኬንያ ስቴት ሀውስ የጋራ ነው ያለው መግለጫ ምሽት ላይ ሲያሰራጭ 8 ነጥቦችን አካቷል። በዚህም መግለጫ ፕሬዝዳንት ሩቶና አብይ ከአፍሪካ ቀንድ ደህንነት ጋር በተያያዘ በአገሪቱ ውስጥ ሰላም፣ ደህንነትና መረጋጋትን ማስጠበቅ ለኢኮኖሚ እድገትና ልማት አስፈላጊ ቅድመ ሁኔታ መሆኑን አጽንኦት መስጠታቸው ተገልጿል። በዚህም መሰረት አብይና ሩቶ ለሀገራት ግዛቶች ሉዓላዊነትና የግዛት አንድነትን እውቅና መስጠት ሉዓላዊነታችን ማክበር ማስከበርን እንደሚገባ ተስማምተዋል ያለው መግለጫው የሶማሊያ ሉዓላዊነት ለማክበር ሲስማሙ የወደብ ኪራይ ጉዳይ ላይ የወደብ ኪራዩ ጉዳይ ምን እንደሚሆን ግን አልተጠቀሰም። ህገ መንግስታዊ ያልሆኑ የመንግስት ለውጦችን እንዲሁም በአፍሪካ አገሮች የውስጥ የፖለቲካ የውጭ ጣልቃ መግባት እንደማይጠበቅበት በሚያስረግጠው ነጥብም አብይ አህመድ መፈንቅለ መንግስት ያደርጉብኛል ብለው የሚፈሯቸውን የታጠቁ ኃይሎች ኬንያ እንደማትደግፍ ማረጋገጫ የፈለጉበት ሆኖ ታይቷል። ከዚህ በተጨማሪም እንደተለመደው መሪዎቹ ስምምነቱን የልማት ለማስመሰል ሁለቱ ሀገራት የንግድና ኢንቨስትመንትን ጨምሮ በተለያዩ ዘርፎች ማለትም ግብርና፣ አሳ ሀብት፣ ትራንስፖርት፣ ICT፣ ቱሪዝም፣ ጤና፣ ባህልና ደን ልማት ያላቸውን ትብብር ለማጠናከር ቁርጠኛ መሆናቸውን በመግለጫቸው ላይ አስፍረዋል። ዲፕሎማሲ ላይ ተፈትነው የወደቁት አብይ ከኬንያ ቆይታ በኋላ ወደ ታንዛኒያ ለመሄድ ማቀዳቸው መዘገቡ ይታወሳል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።